የታዘዘችውን ልብስ ማጠብ ጀመረች። ጨርሳ ለማስጣት ወጣ ብላ ስትመለስ ልጁ ከነበረበት አጣችው። ገና መጸዳጃ ቤት ያለመደ በመሆኑ እንደለመደው እንግዳ መቀበያ ገብቶ ሊጸዳዳ ነው በሚል ሀሳብ በፍጥነት ደረጃውን ወርዳ በአይኗ ስትፈልግ ዋጣችው። አምስቱንም የእንግዳ መቀበያ ወንበር ስር ሳይቀር ፈልግ አጣችው። እየበረረች በሙሉ ቤቱን አንስሰች፣ እሱ ግን የለም። ወደ ግቢ ስትወጣ በሮቹ ተበረጋግዷል። ጨለማ ያስፈራል። መደበቂያ ቦታዎች በአጠቃላይ እየተጣራች ፈለገች። የውሃ ሽታ ሆነ። በሩን ተደግፋ እጆቿን ጭንቅላቷ ላይ አድርጋ ወይኔ ጉዴ፣ ወይኔ ምን አይነት ጉድ ነው ዛሬ? አረ ወይኔ ረቢ፣ ምን አደረኩ? የረቢ አማ ጉድሽ፣ ወይኔ ጉዴ፣ የት ገባ? ምን ሆኖ ነው ልጁ? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ በቃ በቃል። ገንዘብ የመቶ ብር ካርድ እንዲገዙላት ጠይቃ ከድፍን 4 ወር በኋላ የቤተሰቦቿን ድምፅ በድጋሚ ሰማች። ሁሉም እጅጉን በመጓጓት እየተቀባበሉ አናገሯት። አንድ ደቂቃም እንዳወራች ሳይሰማት ስልኩ ተቋረጠ። በድጋሚ ገዝተው እንዲያመጡላት በትህትና ጠየቀቻቸው። ነገር ግን እሺ እያሏት ከአንድ ወር በኋላ አመጡላት። ያን ቀን አባቷን ማግኘት ፈለገች። ብሶቷን ልታወቅ ወደደች። ከዚያም ቶሎ ነው የሚለውን ቃል ለመስማት እየቋመጠች ደወለች። ሰላምታ ከተለዋወጡም በኋላ ስፈልግሽ ነበር፣ እንኳን ደወልሽ አላት። ኤክራም በደንብ አዳምጪ፣ ይህ ሰው በጭራሽ ሊቀየር አልቻለም። በድጋሚ እድል እሰጠዋለሁ፣ ነገር ግን ወደ እሱ መደወልም ሆነ ምንም አይነት ነገር ብትልኪ አፉ አላልኩሽ። ካልሆነ በዚሁ ከቀጠለ እዛው አላህ እንዳደረገሽ ያድርግሽ። በጭራሽ እዚህ ሀገር ለመምጣት እንዳታስቢ አላት። ኤክራም በህልሟ እንጂ በሆን አልመስላለት። ስልኩ ከእጇ ተንሸራተተ። እሷም ተደግፋ ከቆመችበት ግድግዳ ተንሸራታ መሬት ዘፋለች። ወዲያውኑ ብዙ መጥፎ ሀሳቦች ተፈራረቁባት። ውስጧ ሲደነድን ታወቃት። ከዚያ በኋላ የምትመኘውን የዱንያ ህይወት እርግፍ አድርጋ ስለምንም ነገር ላለማሰብ ወሰነች። ራሷን በስራ ጠምዳ ትዳር ብሎ ነገር እሬት እሬት ብሏት ላትመለስበት ወስና አመት አለፋት። ከአመት በኋላ ባለቤቷ አብድሰላም በከፊሎቿ ስልክ በመደወል የቤተሰቦችን ወሬ እየሰማሽ እንዲመሆንሽ በጣም ያሳዝናል አይነት ስማ፣ እንኳንም አገኘው አንተ እኔም ቤተሰቦች እየተባባለ መቼም ሰላም ህይወት አይኖረን። እሱም ብቻ አይደለም ድንገር ይህን ስል አዝናለሁ፣ ከልብ ይቀልቻለሁ። ከዚህ በኋላ ትዳር ለሚሉት ነገር ምንም ስሜቱም ፍላጎቱም የለኝም። በአንተ የተነሳ ብሶኛል፣ አሁንም እየሆንኩ ነው። በዚህ ሁኔታ አንድ ነገር ብሆን ስማኝ፣ በደንብ ስማኝ፣ በአንተ በአንተ ምናልባት ደልቶኝ ሊመስል ይችል ይሆናል፣ ግድ የለኝም። ሴት ልጅ ነኝ። ትናንትም ያለ ቤተሰብ ፍቃድ ነበር የገባሁበት። ዛሬም ሳላፍር ተመልሼ ለእነሱ ሸክም በሆነ እመርጣለሁ ከአንተ ጋር በድጋሚ ህይወት ከምጀምር። በቃ እንደ ሷስ አልሐምዱሊላህ፣ ዛሬ ስራ አለ። ወደ አባተ ቤት ተመልሰ መግባትን ሰምቻል። ያለው ከኔ በተሻለ ሁኔታ ላይ ነው። ስለዚህ የተወኩ በደህንነት ሳይሆን በእንዝላልነት ነው። የራስን ህይወት ጀምርና ከህይወት ይሱር በል። እውነት የምትወደኝ ከሆነ ይህ ትልቅ ውለታ ዋለኝ። እኔ እናንተ በጭራሽ መግባባት የምንችል አይነት ሰዎች አይደለም። እንዲህ ደግሞ በጭፍን መመራቱ ወደፊት ለሚወለዱ ልጆች ከባድ በደል ነውና በቃ ይብቃን፣ እሺ ቻው ብላ ስልኩን ዘጋች። በኋላም
ወንድሙ አብድራህማን ሳውዲ የቁርአን ውድድር ላይ ለመሳተፍ እድሉን አገኘና ከውድድሩም በኋላ የኢክራምን ከፊሎች ለመኑ ከእህቱ ጋር ተገናኘ። ካለችበት በመምጣትም ሁለት ቀን ደስ የሚያሰኙ መልካም ጊዜያትን አሳልፉ። ጓደኛው መልሀይር ኢክራም ሳውዲ ከመምጣቷ በፊት ለወንድሟ ጓደኛ እንዲያገባት አሳይተው ነበር። መጋባታቸውን ሰርጓም እጅግ የደመቀ እንደነበር ነገራት። ሌሎችም ደስ የሚያሰኙ የሚያሳዝኑም ወሬዎችን አወጋት። እሱ ከሄደ ከሁለት ወር በኋላ የኢክራም ወላጆች አብድራህማን ነጻ እድል አግኝቶላቸው ለሀጅና ዑምራ መጡ። የኢክራም ከፊሎች ይህን ሲሰሙ ኢክራም ኮንትራቷን እየጨረሰች በመሆኑና እንድትቀጥል ስለሚፈልጉ፣ ሌላው ደግሞ በወላጆቿ ሰበብ ወጥታ ከሰው ጋር እንዳትገናኝ፣ ከተገናኘች ትበላሻለች፣ ስሯ ላይ ታሽፋለች ወይንም ትጠፋለች በሚል ስጋትና ኢክራም እድሜ ዘመኗን ከእነሱ እንድታደርግ ስለሚፈልጉም ወላጆቿን ቤት አስመጡላትና ዑምራ አድርገው እስከ ሀጅ ለሶስት ወራት አብረዋት አሳለፉ። እሷም ከወላጆቿ ጋር ሀጅ የማድረግ እድል ገጠማት። አቶ ነስሪም ሆነ ወይዘሮ ከድጃ ልጃቸው ያለችበትን ህይወት ሲያዩ ልባቸው ተሰበረ። የሆነው ይሁን ትዳሯ ይሻላታል ብለውም አይሰቡ። ኢክራም ግን አሻፈረኝ አለች። ከልቧ እንደጠላችውና ከዚህ በኋላ ትዳር ብሎ ነገር እንደማትፈልግ፣ ህይወቷን በዲን ትምህርት ማሳለፍ እንደምትፈልግ እያለቀሰች ለመነቻቸው። አቶ ነስሪ ግን ሊቀበላት አልቻለም። ሴት ልጅ ፍች መጠየቅ ሀራም ነው በማለትም አስፈራራት። እሱ ግን ይህን ያለው በጣም ስላዘነና በስራ ብዛት ትሞታለች ብሎ በመስጋቱ ነበር። ኢክራም ይህንን ስትሰማ ቀንና ማታ እየተነሳች እስቲሃራ እየሰገደች አላህ ሆይ ይህ ሰው እስከ መጨረሻ ጣፈንታዬ ከሆነ ጥላቻዬን አስወግድልኝና ሀገሬ ገብቼ እንድኖር ፍቀድልኝ፣ ካልሆነ ግን በራሱ ጊዜ ከህይወቴ ዘወር እንዲል አድርግልኝ እያለች ሌት ተቀን አላህን መማፀን ጀመረች። ወላጆቿ በተመለሱ ጥቂት ወራትም አብድሰላም በድብቅ ማግባቱ ተሰማ። ካገባ በኋላ ካልፈለገችኝ ላገባ ነው ኒካህ አውርዱልኝ በማለት ለኢክራም ወላጆች አማላጅ ላከ። ኒካህ ወረደና አብድሰላም አዲስ ህይወት መመስረቱ ይፋ ወጣው። ኢክራም ይህን ስትሰማ ከልቧ አላህን አመሰገነች፣ በጣም ተደሰተች። በልጁ አባት ጥላቻ የተነሳ ሀገሯ ላለመግባት ወስና የነበረው ሰርዛ ለሀገሯ ለመብቃት ከልቧ ጓጓች። ኢክራም ተስፋ በመቁረጥ ገንዘቧን በሆነውም ባልሆነውም ስታወጣ ስለነበር ወደ ሀገር ቤት ለመግባት ስታስብ ምን ይዤ የሚለው የብዙዎች ችግር የኢክራም ችግር ሆነና ወራቶች በአመታት መተካት ጀመሩ። የኢክራም ልጅ የኢክራም ቤተሰቦች ጋር በነበረች ጊዜ ኢክራም በስልክ እንደ ልቧ ለማግኘት እድል ነበራት። ነገር ግን አባቷ ለአንድ ልጄ ከእናንተ እኔ ይሻላታለሁ በማለት ወሰዳት። እናም ኢክራም ልጇን በስልክ ማግኘት አልቻለችም። የእናት አንጀት ባሰበቻት ቁጥር ህመሙ ሰላም ይነሳታል። ታዲያ በቻለችው ሁሉ አእምሯ ምንም ፋታ አትሰጠው። ስራ እንኳን ቢቀንስላት በማንበብና በመሳሰሉ ነገሮች ራሷን ትጠምደዋለች። ልጇ ስኬታማ እንድትሆንላትም የእናት ዱዓ ተቀባይነት እንዳለው እርግጠኛ በመሆን ቀንና ማታ ስለ ልጇ እያነባች አላህን ትማጸነዋለች። ኢክራም ያሳለፈችው ህይወት ከዛሬው ማንነቷ ስታነጻጽረው በጨለማ ውስጥ እንደነበረች ይሰማታል። ዲን ካለው ቤተሰብ ተገኝታ ነገር ግን ያለችበትን ዲን ውበቱ እምብዛም አታውቀውም ነበር። ዛሬ ፍጹም ሌላ ሰው ነች። በጣም ደስተኛና ባገኘችው አጋጣሚ ሁሉ አላህን ታመሰግናለች። የአልሙጂብ ጸሎትን መላሽ የሆነው አዛኙ ተማጽነው አሳፍሯትም አያውቅ። ህይወት ብዙ አንጻታለች። አንድ ነገር ሆኖ ካለፈ በኋላ ጸጸት የወደፊቱን ለማስተካከል መልካም ቢሆንም ካለፈ ስህተት ወደፊት ካልተማሩበት በእርግጥም የማከን እድል ነው። አለመሳሳት እንደማይቻል ሳይታለም የተፈታ እውነት ነው። እድሜ ልክ ስህተትም ከንቱ ነው። የኢክራም ከፊሎች እጅግ በጣም ከባድና ኃይለኞች ናቸው። መልካም ጎንም አላቸው። ታዲያ ኢክራም ከክፋታቸው ይልቅ ለመልካም ጎናቸው ትኩረት በመስጠት ብዙ ችግርን ተቋቁማ ለመጥፋት ቀላል መንገድ እንኳን ቢኖራትም ትዕግስትን መርጣ አመታትን ዘለቀች። ከምንም በላይ ቤቱ ጾታዊ ጥቃትና የመሳሰሉት መጥፎ ተግባር የለበትም። የኢክራም ወንድም አብድራህማን መዲና ዩኒቨርሲቲ የዲን ትምህርት ለመማር እድል አግኝቶ በመማር ላይ ነው። እናም እህቱን ኢክራም ካለችበት ድረስ በመሄድ ይጎበኛታል። ከፊሎቿን በማስፈቀድም ከማህበራዊ መገናኛ እንድትቀላቀል ስልክ አስይዟታል።
ኢክራም በማህበራዊ መገናኛ ከዓለም ጋር ተዋወቀች። ብዙ ቁም ነገሮችንም ቀሰመች። በቴሌቪዥን መስኮት በማየት ታደንቃቸው ተሳሳላቸው የነበሩ ኡስታዞቿንም በማህበራዊ መገናኛ በመገናኘት ይበልጥ ስለ ዲኗ መማር ጀመረች። ኢክራም ዛሬ ባለብዙ ህልም ነች። ህልሟ እውን ይሆናል ኢንሻአላህ። ታሪኳ መልእክት ወደ እህቶቼ፣ ኑሮዬን በሳውዲ ካደረግኩ እነሆ ዛሬ 5ኛ ዓመቴ ወደ መቃረቡ ነኝ። ሀገሬ ለመግባት እጅጉን ጓጉቻለሁ። ጠንካራ ለመሆን እየጣርኩኝ ይገኛለሁ። አላህ ስብሓን ወተዓላ ነፍሳችንም ሀቅ እንዳላት ነግሮናል። እናም ከአላህ ጋር ጤናዬን ለመጠበቅ ያለኝን ጊዜ በማብቃቃት የአካል ብቃት እንቅስቃሴ አደርጋለሁ። ጤናማ ወይንም ተስማሚ የሆኑ ምግቦችንም በመመገብ በራሴ ላይ ያለብኝን ሀቅ ለመወጣት እየጣርኩ ነው። በዲኔ ላይ በቻልኩት ሁሉ ሰበቡን በማድረስ ጠንካራ ሙስሊም ለመሆን አላህን በመማፀን ግቤን ለማድረስ ደፋ ቀና በማለት ላይ ነኝ። ጊዜም በአግባቡና በፕሮግራም በቻልኩት ሁሉ ሳላባክን እጠቀማለሁ። ውስጣዊ ደስታ አለኝ። የምን ሀዘን ያለኝ ዛሬ ብቻ ነው። ጠዋት ከእንቅልፌ ስነቃ ምሽቱን አያለው ብዬ አልጠብቅም። ትላንት ደግሞ ከእነ ጥሩና መጥፎ ጥሎኝ ያልፏል። ነገም ቢሆን ገና አልመጣም። የህይወት ዑደት አንድ ቀን ነው። ዛሬ እንደተወለድኩና ሲያልቅም እንደምሞት አድርጌ አስባለሁ። በዚህ ስሜት ውስጥ ስሆን ያሳለፍኩትን ጭንቀት፣ የወደፊቱም ያልተጨበጠ ጭንቀት ውስጥ አልገባም። በእርግጥ ያለ ትዳር ለመኖር ወስኜ ነበር፣ ግን በዚህ በወጣትነት ያለ ትዳር እጅጉን ከባድ ፈተና መሆኑንም አምኜ ተቀብያለሁ። እና በልቤ የነገሰው ሰው ትዳር እንዳልመሰረት አውቃለሁ። የወደድኩትንም አላህ ወዶልኝና ፍቃዱ ሆኖ እስከ ጀነት የትዳር አጋር እንዲሆንም ልባዊ ምኞቴ ነው። በጥሩና በመጥፎ ጊዜ የነበሩ ውድና አቻ የሌላቸው ጓደኞች ያለሁበትን ስለማይረዱ ምናልባት ውለታ ቢስ አድርገውኝ ይሆናል። ነገር ግን ለምንወደው ከስጦታችሁ ሁሉ ክቡር ስጦታ ከበስተኋላ መልካምን መመኘት ዱዓንም ማድረግ መሆኑን አውቃለሁና ለጓደኞቼም ለመላው ሙስሊም ኡማም የማበረክተው ታላቁ ስጦታዬ ቢኖር ዱዓ ብቻ ነው። ዱዓ የናፍቆቱን ነገር ታውቁታላችሁ። ውድ የዲናችን ሬዲዮ አድማጮች፣ እኔም የዲናችን ሬዲዮ አድማጭና አድናቂ ነኝ። ከእኔ ብዙ እንደምትማሩ ባለሙሉ ተስፋ ነኝ። ስለ እኔ የተሰማችሁን ምክራችሁንም ከዲናችን ሬዲዮ የፌስቡክ ኮመንት መስጫ ግድግዳ ላይ ብታኖሩ ይደርሰኛል። በዱዓችሁ አስቡኝ። ለሁላችንም አላህ የተሻለ ህይወትን ይወፍቀን። አሜን።